The Voice of America. የትግራይ ብሔራዊ ክልላዊ ምክር ቤት ሶስተኛ አስቸኳይ ስብሰባ አካሂዶ የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል የክልሉ ምክትል አስተዳዳሪ ሆነው እንዲሰሩ በህወሓት አቅራቢነት ተሾመዋል። የትግራይ ዘጋቢያችን አለም ፍስሐ ከመቀለ የላከው ዘገባ ዝርዝሩን ይዟል። የትግራይ ብሔራዊ ክልላዊ ምክር ቤት ዛሬ ጥር 2010 ዓመተ ምህረት ባካሄደው አስቸኳይ ስብሰባ የሽመት ሽሙሽራ አደረገ። የትግራይ ብሔራዊ ክልላዊ መስተዳድር ፕሬዚደንት አቶ አባይ ወልዱ በማዕከላዊ ኮሚቴ ግምገማ ጊዜ ከህወሓት ሊቀመንበርነታቸው እንደወረዱ ይታወቃል። ዛሬ በዋለው አስቸኳይ የምክር ቤት ስብሰባ ደግሞ ከክልሉ ሊቀመንበርነት ተነስተዋል። ሁለት የክልሉ ስራ አስፈጻሚና አንድ የዞን ዋና አስተዳዳሪ ከኃላፊነታቸው አስነሳ። ይህ ከኃላፊነት የመነሳት ምክንያት የህዝባዊ ወያነ ሓርነት ትግራይ ማዕከላዊ ኮሚቴ ለ35 ቀናት ባካሄደው ግምገማ መነሻ በማድረግ ነው። ይህ ከኃላፊነት የመነሳት ስራ የተወሰደ የህወሓት ማዕከላዊ ኮሚቴ ከገመገመው በጥቂት የተወሰደ ሲሆን ግምገማው እየቀጠለ ሲሄድ ከግምገማው በመነሳት የማስተካከያው ስራ ቀጣይ መሆኑ ዶክተር ደብረጽዮን ገብረ ሚካኤል ገልጸዋል። አለም ፍስሐ ከመቀለ ከተማ።